ኃጢአተኛነት ባልሰማቸው ነበር። ቀጠለልኝ ቁጥር 3 ነገር ግን እነዚህ መስዋዕቶች ፍየሉ፣ በጉ፣ ዋኖሱ፣ ርግቡ፣ ጥጃው፣ ኮርማው ሁሉ በየአመቱ ኃጢአትን ምን ይሉ ናቸው? የሚያስተውበት as it is this continual sacrifice brings a fresh reminder ናቸው ጭራሽ a fresh reminder of sins ናቸው። በየአመቱ በሚቀርብ ጊዜ ሁሉ ጭራሽ የረሳውን ምን ሁሉ ያረጋል መሰለ ሪፍሬሽ ያረጋዋል። ወይ ለካት አዘርቻለሁ ሊቃ ካናቱም ይቆማል መሰውያው ጋር ቆሞ መስከረም ላይ ምን ነበር የሰራችሁት? መስከረም ምን ነበር? አው አው ጥቅምትስ ምን ነበር? አው ወይ ጥቅምትማ መስዋዕት እኮ ነው። የኃጢአት ስርየት መስዋዕት አቅርቡ። በግ ተሸክሞ የኃጢአት መስርየት መስዋዕት ይዞ ሄዷል። ግን ይረሳዋል ወይስ ያስታውሰዋል? ጻድቅ ነኝ ፐርፌክት ነኝ ነው የሚለው ወይስ ኃጢአተኛ ነኝ የሚለው? እኮ እኔ አሁን የነሱን የእስራኤልን ነገር እኮ ለማውራት አይደለም። ላንተ የተደረገው የዛ ተገላቢጦሽ ነው። አንተስ እንዴት ነህ ነው? እነሱማ በቃ ሞተዋል ለቁ አንተ እንዴት ነህ? የቀረበልህ መስዋዕት አብጋር ስትጠጋ ለአምልኮና ለጸሎት ስትመጣ ምንድም ይሰማህ? በነገራችን ላይ ክርስቲያን የሚሳሳተው የደከመ ጊዜ ብቻ አይደለም የበረታም ጊዜ ነው። ብዙ ክርስቲያኖች የበረቱ ጊዜ በዛ ብርታት እግዚአብሔርን ሊያናግሩት ይፈልጋሉ። ያ መንገር ላይ ሁሉንም ይጀምሩት ራባሱ ሻንቴና ማክራባ ጃላዲያስ ታሩማንቴና ማስካፓ እግዚአብሔር እንዴት ነክ ሃ ቹ ታ የቀረብከው በዚች ፋየር ነው ወይስ በመስዋዕቱ ነው? አሚቀበል በሙቀት ነው? ቴምፕሬቸር ከፍ ሲል ነው? አየ ክርስቲያን ሁለቴ ስታል የበረታ ጊዜ እግዚአብሔር ሆይ ፈሪሳይ ሆና እዚህ ሁሉ አጥያተኛ ሆኖልሃል ቤት እኮ ተበላሽቷል እኔ ግን አለውልህ ዛት ሚንሲያ ፈሪሳይ አረጋው ነው። እግዚአብሔር ሆይ ጾማለሁ አስራታ ወጣለሁ ከፍላል ዛት ሚንስ አይ አም ፌስፉል ሰርቫንት ነኝ በቤት ነኝ አልጠፋውም እንደዛ ቀራጭ ስላል አደረከኛል ነው መጽሐፉ። ግን ያ ቀራጭ ጸድቆ ተመለሰ ይላል። ማአት ኮት ያረገ ፈሪሳዊ አለ። ያስ ከነ ጥምጥሙ ከነ ጺሙን እኛ ማል ከረባት አርቆ ፈሪሳዊ አለ። ጺሙን የተላጨ ፈሪሳዊ ሃሌሉያ። እስቲ ራስን እርሳ በሞቴ እስቲ አንድ ቀን መስዋዕቱን ራስንም ሰዎችንም በመስዋዕቱ ያቸው። ኃጢአተኛን ኢየሱስና ሐዋርያት ባረሙበት መንገድ አረማቸው። ራስን አጽድቃት ኮነናቸው። የኩነኔ አገልግሎት የአዲስ ኪዳን ትምህርት አይደለም። የፍርድ አገልግሎት የአዲስ ኪዳን አገልግሎት አይደለም። ጌታ ሆይ አሉኮኝ በአንተ አልተጀመረም በሐዋርያቱን። ምክንያቱም ያኔ አጋንንት አውጥቶ እንደተመለሱ ሻባቱና ማስክራባራላማ ጌታ ሆይ አቤት በሰማርያ ሰዎች ላይ እሳት እንዲዘንብ ደግሞ እንጸልይ አሉ። በቃ የዛን ሰሞን ጸሎ እሳት ፋየር። ኢየሱስ ምን አይነት መንፈስ ነው የሆነላችሁ? እኔ የሰው ልጆችን ላድን እንጂ ላጠፋ አልመጣሁ። ምን አይነት መንፈስ ነው የሆነላችሁ? ያ ስፒሪት ነው ብዙ ሰው ላይ በስቶ ያለው። አንድን ኃጢአተኛ ከድካሙ ለማላቀቅ ከፈለጋችሁ ስለሱ አትንገሩ፣ ስለ ጌታ ንገሩት። የተሰቀለውን ኢየሱስን ስትነግረው ያለቅሳል። ይሄን ያህል ይወድሃል ብለው ጴጥሮስ እኮ ወጥቶ ያለቀሰው የሆነ ነገር ታይቶት አይደለም፣ ገሃነም ታይቶት አይደለም። ልክ ሶስተኛዋን ክደት ካደ አላቀውም ሲል በዛ ሰዓት ደግሞ ኢየሱስ ቀስ ብሎ ጴጥሮስን አየው ከርቀት። ያ ሲክድ ይሄ ሲያየው ዮሐንስ እያለ ወደ ጴጥሮስ ነው ያየው። እኔ ግን ወድሃለሁ አሁን ስቲል አሁንም የኔ ደቀ መዝሙር ነህ። ሶን ሶስተኛ ጊዜ እኔ ግን አላቀውም ያው ሐዋርያዬ እኔ አላቀውም እሱ ነው የኔ ደቀ መዝሙር ወጥቶ አለቀሰልህ።
ጴጥሮስን ያስለቀሰው የባላም ሳቀን ደፋር ያረገው የኢየሱስ ፍቅር መጥቶ ነው የጠየቀው። ያንን ያ ተወደኛል አይደል? ወደሃለሁ። ተወደኛል? ወደሃለሁ። ያው ችግሬ ፍርሃቴ ምናምኔ ነው እንደዛ ያረገኝ። በተረፈ አይ ላቭ ዩ። ተወደኛል? አ እንደምወድ ደግሞ የፉከራ አይደለም እኮ አንተ ሁሉ እንደምታቃቃለው ብሎታል ከመሞቱ በፊት። አሁንም እንደምወድህ አንተ ታውቃለህ። አለቀ። እንምጣ ወደዚህ። ነገር ግን እነዚያ መስዋዕቶች በየአመቱ ምን የሚያስተውሱ ናቸው? ገልብጡልኛ የተሻለውን ደም ኮሊ ነግረን ነው። በኋላ ራሱ አሁን ያወራሁትን ሁሉ ያወራልናል። ያሁኑስ ያሁኑ መስዋዕት ግን ኃጢአትን የሚያስተውስ ነው የማያስተውስ? ኃጢአትን የማያስተውስ። የአዲሱ ኪዳን መስዋዕትና ደም ምንን አያስተውስም? ኃጢአትን አያስተውስም። እንደዛ ከኦርቶዶክስ እንደወጣን ይጸልዩ እንደነበረ ጓደኝ አዝውስቲ ጓደኞቼ ይላል። በድሜ ደሞ ከኛ ትልቅ ነው ብያችሁ በተንበርከከን ቁጥር ወንጂ እስቲ አዝው ሰኞ የተነበርን ይወል ነው አዝው። ገና አዲስ ክርስቲያኖች ናቸው። አንዳንዱ አባታችን ሆይን ጸልየን እንደጨረስን እመቤታችን ሆይን የሚቀጥሉ ልጆች ናቸው። እኛ ቤት ውስጥ ተሰብዘን ያለ አዝው ይላቸዋል። ሰኞ ሲል አንዳንዱ ግዴ ያው ሰኞ ካለቃዬ ጋር ማክሰኞ ከረዳት ከታክሲ ረዳት ጋር እያለ ነው የሚያዘው። ሀሙ እንዴ እና ከታክሲ ረዳት ጋር ላንጨቃጨቅ ነው ፈልገን አይደል? ባይሆን ጥሩ ነው። ባይሆን ጥሩ ነው። መደጋግማ እንጂ እኔ እኮ እዚህ ቸርች ሁለት ጊዜ ሰው በጥፊ መትቻለሁ። አንዱ አሁድ ቀን እዚህ አምልኮ ላይ ከኮቴ ከምኔ ላይ ጨርቅ ክር ስታነሳ በቃ ማምለክ ነው እንጂ ያለባት የኔን ኮት ነው እንዴ የምታየው? ዞር አልኩና እንጂ ጧ በቃ ትል አረኩ። ወደ አብ ነው ውድ የመጣ ነው ሞቱን ልናስብ እንጂ የደቭን ኮት ልናስተካክል ነው። አንዷ ደግሞ ሌላ እዛ ጸሎት ስትበጠብጥ ማክሰኞ ዕለት መጣ እግዚአብሔር እንዲለኛል የሰራዊት አምላክ ስትል ሲከለከሏት ቢሮ የመጣች እንደውም ፈልግሽ ነበር ብዬ እንደ የእግዚአብሔር ቃል አገልጋይ እኮ ነን እና አገለገልኳት ሄደች ማለት ነው። ሚገርማችሁ ሽማግሌዎቹም የጸሎት ቡድን ሰዎች ሁሉ አመሰገኑ። ዴቭ ገላገልከናል። እሳይ መሰላት ምንድነው ሽማግሌዎቹ ላይ ይሄን የሚያክል ድንጋይ ወርውራለች፣ ሁሉም መኪናው ላይ ድንጋይ ወርውራለች። ስለዚህ አይመቱም ነው በቃ። ምንም እነሱ ድንጋይ ሲወረወር ጌታ ይባርክሽ እንዴ ወንጌል ሰሰብክ እኮ አይደለም ይተወረወረው። ና እግዚአብሔር እንዲላል የሰራዊት አምላክ ምናምን ምናምን ስትቀባጥር ትንሽ ቀጣው እና ላን እንዲላ እናረግ ነው እንዴ መጥጭ እግዚአብሔር ሪክ አረ ቀደሰው እግዚአብሔር አም ሆሊ በተቀደሰ እጄ ነው ትንሽ ያስነካዋት አም ሆሊ ይሰማል ወይ? አንድ ሰው ብትኮንነኝ አልሰማህም። መስዋዕቴ ትልቅ ነው። አንድ ሰው ይሄ መረዳት ባይኖረን የዛሬ 10 ዓመት ከመረኩ ወርደን የለንም። ወይ ውሃ ለማጠቀጥር እየሰራ ነው ወይ መብራት አይል ንቅንቅም አልለው። እንዲብትል ልኬን አቀዋል መተን ብታሞቀኝ አልሰማ ዴቭን አልሰማ ቱ አልሰማ አልወርድልን አልነቃነቅ ልኬን አቀዋል። ራሴንም አይቼ ቢሆን የመጣሁት ራሴን ስታሳየኝ ዥው ነበር ምልል ልኬን አቀዋል። ነገር ግን እነዚህ መስዋዕቶች በየአመቱ ኃጢአት የሚያስታውሱ ናቸው። ስለዚህ ይሄኛው መስዋዕት ግን ምን አያስታውስም? አጣታ አስተዋስም። እንኳን ክርስቲያኖን ኩበሉ። አሜን።
ቀጥል ቀጥልልኝ። ምክንያቱ ለምንድን ነው? ሁሉም ያስተውሱት። ምክንያቱ ይሄ ነው። ምክንያቱም የኮርማዎችና የፍየሎች ደም ኃጢያትን ማስወገድ አይችልም። ገልብጦልኛ። አቤት። ይሄ የኢየሱስ ደም ግን አዲሱ መስዋዕት ግን ኃጢያትን ማስወገድ ይችላል። ይችላል ይችላል። ኃጢያቴ ምን ብሏል? ምን ብሏል? መወገድ ምንድነው? ከኋላው መያዝ ነው? ከኋላ ኪስ መክተት ነው? ነው መወገድ ምንድነው? ከመኖር ወልዳም አንተ ነህ የመጣ ልታሳውሰ የምትሞክረው። ኃጢያቴ ምን ብሏል? ኃጢያቴ ተወገደ፣ በደሌ ተሰረየ፣ ማን ነው ያዳነኝ? ኢየሱስ ነዋ። ያበሸቀችው ሊመስለኛል እኔ አይታኒ ኃጢያቴ እንስ ያስብ ቄሱ ጋር ፈሪሳዩ ጋር ያይሁድ መምሩ ጋር ሄደ በዘመረውኮ ማብሸቅ ነው እሳቸው ጋር ኃጢያቴ ተወገደ በደሌ ተሰረየ አዘማመሩ እንደዛ ይመስላል ማን ነው ያዳነኝ ኢየሱስ ነዋ ህይወት የሰጠኝ ኢየሱስ ነዋ ደሳይድም we are holy for it is impossible for the blood of bulls and goats to take away sins ማስወገድ የሚለው እንግሊዘኛው ይሄው take away የድሮው ደግሞ ቆንጆ atonement at one ment አጻጻፉ እሱ ነው at one ment atonement ብለውታል እንዴ አርገውት ሾርት አርገውት atonement አሉት ስሬት ማለት atonement ነው በእንግሊዘኛ የግዕዙ ግን ደብቆብናል ስሬት ስሬት ቄሱ ካልሆኑ ሰው አያውቅም ስሬት ማለት take away እንግሊዘኛው atonement at one ment በአንድ ጊዜ ለዘላለም ማለት አንድ ጊዜ ለዘላለም ማለት ነው past present future sin ማለት atonement at one ment በአንድ ጊዜ በየአመቱ የሚያስተውሱት ለምንድን ነው የኮርማዎችና ፍየሎች ደም ኃጢያትን ምን እንዲያስወግድ ሊያስወግድ ስለማይችል ነው ወይም atonement ስለሌለ ነው ወይም ደግሞ take away ስለማያረጋው ነው take away ገብታችኋል እዚህ ጋር ነበር ተወሰደ ይላል መተ ብትፈልግ ብትፈልግ ይላል ነበር ያልክ ማልቀስ ግን ትችላለህ ግን ይላል ቀጥለው ስለዚህ ስንገለብጠው ምንድነው አዲሱ መስዋዕት ግን ምንን ማስወገድ ይችላል ኃጢያትን ስለዚህ ኃጢያትን አንድ ጊዜ አስወግዶ ሰውን ንጹህና በሊናው ፐርፌክት ማድረግ ስላልቻለ ስለዚህ ወደ ዓለም ሲገባ therefore when Christ enters into the world ኢየሱስ ወደዚህ ምድር ሲመጣ የጠቀሰው ጥቅስ ምንድነው ለአባቱ መስዋዕትና መባን አልወደድክም እዚ እስራኤል ሚያቃጥለው በጉ ፍየሉ ጥጃው በደም ስሙ መስዋዕትና መባን አልወደድክም ማን ያልወደደው ቶቹን ማን ያልወደደው እግዚአብሔር እስራኤል ግን ተመችቶት ያቀረበ ነው እስራኤል በጉን ፍየሉን ዋኑሱን ያረደ ነው ማመልከቻ ያቀርብ ነው እግዚአብሔር ሆይ እን ሁሉ ጨፍጭፈ ግን ፍጹም አይደለም እን ሁሉ ጨፍጭፈ ግን አሁንም ለኃጢያት እስራኤል በየጊዜው ያቀርባለሁ ምንድነው መፍትሄው አይልም ሰው እስራኤል ተመችቶታል ማን ደሳላለው ማን ደሳላለው ደጉ እግዚአብሔር ደጉ እግዚአብሔር ሰው ለራሱ ባያስብም ለሰው የሚያስበው እግዚአብሔር ሰው ምንም ባይጨንቆ ኃጢያተኛነትና ፍርድ ተመችቶት ቢኖርም በሰው መፍረድ የማይፈልገው እግዚአብሔር ደጉ እግዚአብሔር እሱ ግን በዛ ምን አላለውም ደሳላለውም ስለዚህ ለኢየሱስ ምን አዘጋጀለት ስጋን ግን አዘጋጀልኝ ቃል ምን ሆነ ስጋውን አሁን ንገሩኛ ሳላብራራው እዛ ጋ ያለው መስዋዕት ሊያስወግድና ንጹህ ሊያርክ ስላልቻለ ኢየሱስ ምን ሆነ ስጋ ሆነ ቃል ምን ሆነ ስጋ ምን ለማድረግ ገልብጦታ ያነ እዛ ጋ ያለው ሊያስወግድ አልቻለም እሱ ምን ሊያርክ ሊያስወግድ እዛ ጋ ያለው ንጹህ ሊያርክ አልቻለም እሱ ህሊናችንን ምን ሊያርክ ንጹህ ሊያርክ እንጂ ኢየሱስ መሬት ላይ መኖር አምሮት አይደለም ኢየሱስ የመጣው ያንተን ህሊና ለመቀየር ስሙኝ ኢየሱስ ቃል ስጋ የሆነው
ከእግዚአብሔር ከፍርድ ከኩነኔ ከጽድቅ ከመናምን አንጻር ህሊናህን ምን ሊያደርግ ነው? አቤት አቤት ፍጹም ሊያደርገው። ወግኖቼ ኢየሱስ ወይም ቃል ሥጋ መሆን አምሮት አይደለም ወይ መሬት ምን ትመስላለች ብሎ ሊጎበኛ አይደለም የፈጠራት ዓለም ነች። የመጣው በአማኙ ህሊና ላይ ትልቅ ነገር ሊሰራ የእግዚአብሔርንም ቁጣ ሊያብርድ ያንተንም ህሊና ሊያስተካክል የእግዚአብሔርን በቀል ሊያስወግድ ያንተንም ህሊና ፍጹም ሊያደርግ የሚያመልከው ሰው እግዚአብሔር ጋር መቀረብ ሲፈራ ያንተን ግን ፍርሃት ሊያስወግድ እንጂ እግዚአብሔር ሆይ አንተ ገናና ተለቅ ኃይለኛ ምን እንዲህ ስላልኩ ይሞቀዋል እኔ ግን የመጀመሪያው ልክ ነበርክ ትልቅ ነው ገናና ነው ቀጥሎ ያለውን ስታይ ወራዳ ማረባ ታጥቦ ጭቃ እና በዛ ልትቀርብ ነው በጭቃነት መጀመሪያ እንደዛ ኮንክ ደፋር አይደለህም ደስ ታወራው እግዚአብሔር የተቀበለህ በምኑ ልክ ነው ዓለም ለምሳላችሁ እንደዛ አይነት መንፈስ የሚጠናወተን ስንመጣ ከሆነ ሃይማኖት ነው የምንመጣው የሆነ ሃይማኖት ውስጥ እግዚኦ ማረን ይያልን አድገን ነው የምንመጣው ስለዚህ እዚህ ከመጣን በኋላ ደግሞ ይሄን መስዋዕት አይነግሩንም ጴንጤ ብቻ አርገውን አስራታችንን ነው የሚቀበሉ አንድ እህቴ እዚህ ፋርማሲ ተመርቃ አዲስ አበባ ሄደችና 4 አመት ሆናን የት ቸርች ነሽ አሁንልኩ እኔ የትም አልገባም ለምን እዞራለሁ ማራለሁ አልጋ ለምን እንዴ ሊበሉኝ እንዴት ገና አንድ ቸርች እየሳመልክ ዲያቆኑ ኳላ ይመጣል ሹክክ ብሎ እህቴ ሰላም ነሽ እግዚአብሔር ይመስገን መንግስ ሰራተኛ ነሽ ነጋዴ ነሽ አው መንግስ ሰራተኛ በቃ ፕሮግራም ሲያልቅ ተናግሪናል እሺ አባልቶኛለሽ አይ ስራም የለኝ ምንም የለኝም ካለሽ ነሻው ጌታ ይባርክሽ ብሎ ሊር ነው ማለት ኦኬ ለምንድን ነው አየ እሄ ጋብቆ ደስ ይለኝ ስለዚህ ወደ ዓለም ሲገባ ኢየሱስ መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ በሙሉ በሚቃጠል መስዋዕት እና ስላጣያት በሚሰዋ መስዋዕት ደስ አላለህም ኢየሱስ ነው አባቱን የሚለው ደስ አላለህም ማን ነው ደስ ያላለው አብ ሰውማ ደስ ብሎታል ቀጥልልኝ አሁን እንግዲህ አብ ደስ አላለው በመስዋዕቱ ደስ አላለህም ይሄ ሁሉ መስዋዕት ለምንድን ነው አብ ደስ ያላለው ፍየል ሲታረድ ቅር ብሎት በግ ሲታረድ ቅር ብሎት ነው ወይስ ሰውን ምን ሊያረጋልቻል ፍጹም ሊያረጋልቻል የሰውን በደል አንድ ጊዜ ለዘላለም ስርየት አቶንመንት አትዋንመንት ባንድ ጊዜ ቴካዌ ማረግ አልቻለም ሁሌ ሰው አጥያት በሰራ ቁጥር መዝዋዕት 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 ይቅርበል ማረግ እግዚኦ በዚህ ማን ደስ አላለው አብ ደስ አለ አብ የፈለገው ምንድነው ለአንዴና ለዘላለም ሰዎችን ተቀብሎ ልጆች ማረግ በድካማቸው ጊዜ ምን መስጠት ጸጋና ምሕረትን መስጠት ሲደክሙ ምን ማረግ እንግዲህ የሚረዳንን ጸጋና በሚያስፈልገንም ጊዜ የሚረዳንን ጸጋና ምሕረት ስርየት አይደለም ስርየት ከዚህ በኋላ የለም ስታለቅ ስብትል ስርየት አልቋል ምንድም ያስፈልገን ምሕረት ምንድን ነው ምሕረት ምን ማለት ነው አቅም ማለት ምሕረት ማለት አጥያት ይቅር ይሄ ዝም ብሎ የከተማ ምሕረት ነው የከተማ ማርኛ ነው ምሕረት ምንድን ነው አቅም ወደ ነበሩበት የመመለስ ጉልበት ዘማር የነበረ ሰው መዝሙሩን ትቶ አስቴር አወቀን ይሰማል ከዛ ምን ይላል ምሕረት ስጠኝ ምሕረት ምን ያረጋል እግዚአብሔር በቃ አጥያትን ይቅር ብያለሁ ነው ሚለው እሱማ ተሰረየ ምንድነው የሚሰጠው ከዚህ ከወረደበት ቁልቁለት መጥቶ የድሮ ቦታ የሚያቆም ምን ምህረት ከዛ ምን ይላል እግዚአብሔር ምህረት አረገልኝ ልክ በሽተኛውን እግዚአብሔር ይማር ምህረቱን ይስጥ እንደማለት ምህረቱን ይስጥ ማለት አጥያትን ይቅርበለህ አይደለም አሁን መብላት አትችልም አሁን መገላበጥ አልቻልክም አሁን ቀና ማለት አቅቷል ምህረቱን ያውርድልህ ምህረቱን ሲሰጠው ወደ ድሮ ጉልበት ይመጣል መብላት ይጀምራል አቅሙ ይመለሳል ያ ነው ምህረት ማለት እና ጸጋ በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለኔ እንደ ተጻፈ ኢየሱስ እንዲያል በመጽሐፍ ጥቅልል በኦሪት መጽሐፍ ስለኔ እንደ ተጻፈ አምላኬ ሆይ ቃል ምን ሆኗል ማለት ነው ስጋ ፍጹም ሰው ሆኗል አምላኬ ሆይ ፈቃድህን ላደርግ መጥቻለሁ የአብ ፈቃድ ምንድነው በዛኛው መስዋዕት ደስ አላለውም እና ምንድነው የፈለገው አብ ፈቃዱ ምንድነው በአንድ መስዋዕት
የአማኙን ኃጢያት once forever no once for all ማስወገድ መጨረስ ከዛ በየሳምንት ቸርቹስ ለቀሶ እንዳይኖር ማረክ ማረን ምን ማለት ነው ምን ማለት ነው አይ በመጽሐፍ ቅዱስ መልሱልኝ አንድ ጥቅስ ሰጣችሁ ከዚህ በኋላ ብናለቅስም ወይ ለሰው ነው ምናለቅሰው ለጠፋው ዓለም ባለማመናቸው እናለቅሳለን ብናለቅስም ከዚህ በኋላ ይሄ ፍቅር ገርሞን እናለቅሳለን ምን አይነት ፍቅር ነው ምን ነው እዚህ ያመለክና ለቅሰለን ለማልቀሱ ቆኛ ማልቀሻነን ምናለቅሰው ግን ፍርድ ፈርተን ኩነኔ ፈርተን አይደለም መስዋዕቱ ትልቅ ነው ድሮም በኢየሱስ ያመንኩት ድካሜን አውቄ ነው ግን ይሄ ኢየሱስ አያስለቅስም ይሄ ኢየሱስ ምንድነው እኔ ሐሳብ ሳላቀርብ ያባቱን ሐሳብ ሊፈጽም ድር የመጣው አባቱ ሆይ አንድ መስዋዕት አይደል የምትፈልጋው ዴቪን ለዘላለም ለመቀበል አንድ እንዲገላገል ነው የምትፈልጋው እሞታለሁ ሞትለታል እኔን የሚያክል መስዋዕት መካዳ ትችልምና ዴቪን ለዘላለም ትቀበለዋል ዴቭ በድካሙ እኔ ፐርፌክት ነኝ በእግዚአብሔር ፊት እግዚአብሔር ልጅ ነኝ ቅዱስ ነኝ እንዲል ማድረግ ይችላልው ዴቭን 24 ሰዓት 365 ቀን ባንተ ፊት ፐርፌክት እንዲሆን ማድረግ ይችላልው አባቴ ሆይ እኔ ይሄንን ምንህን ፈቃድህን አድርግልሃለሁ እሺ ቀጥሎ ፈቃድን ላድርግልህ ይችላልው ይላል በዚህ ላይ አሁን ምን ማለት ነው ማለት ማብራሪያ ነው ሲሰጥ እኔ ያብራራሁት መልሶ ያብራራል መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስላጣት የሚሳው መስዋዕትን አልወደድክም በርሱም ደስ አላለህም ብሎ የተናገረው ማለት ነው እንደ እነዚህም እንደ ህግ የሚቀርቡት ናቸው በእነዚህ ደስ አላለህም የተባለው በህጉ መሰረት የቀረቡት ናቸው ቀጥሎ ግን እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል ሁለተኛውን ሊያቆም ይሄንን መስዋዕት ሊያጸና በዚህ መስዋዕት አማካይነት አንዴ ለዘላለም ሰው ለማንጻት ካስፈለገ የፊተኛው ይሻራል ገብቷችኋል ሁለተኛውን ሊያቆም ምን ያባቱን ፈቃድ መፈጸም ምን በአንድ መስዋዕት ለዘላለም ይሄን ለማቆም የፊተኛውን ምን ያረጋዋል ሽሯል እስቲ ለቅሶ የለም በሉ ሽራችሁታል ወይ ነው እሱ ሽሮታል የፊተኛው አይነት እለት ለበየጊዜው ማረኝ እኔ ማረባው ቆሻሻው እኔ ምናምን ተው ሽራችሁታል አልሻራችሁት እስራኤላዊ እንደዛ ነው የሚለው እስራኤላዊ ጸሎቱ እሱ ነው አንተ ግን ክርስቲያን ኮንክ በኋላ ከእግዚአብሔር ከተወለድክ በኋላ ዘሩን ዴኔውን ካጋባብ በኋላ በለት ለት ነገር ከፍና ዝቅ ባልክ ቁጥር ምንድን ምታወራው እንደ እስራኤላዊ ነው ጸሎት ደረት ምትደቃው ለራስ ነው ለዓለም ነው እግዚኦታና ማህረን ነው እዚህ ያስፈለገበት ምክንያት በነበርኩበት ሃይማኖት ጋንንም ፈርተን ነው አንተስ ምን ፈርተን እዚህ ተደገመው የፊተኛውን ምን ያረጋዋል ይሽረዋል እግዚአብሔር ሽሮታል አንተ ሽረዋል ወይ ንገር ቀድም ብያለሁ ከፋም ለማም በተሻለ ክርስትና ለመኖር በተሻለ መቼስ ያደግን እሱን ያንሰልን ነው ፐርፌክት አይደለም በራሳችን አይደለም በርሱ ነን ምንም ቢሆን ግን የተሻለ ክርስቲያን ለመሆን መፍትሄው ኢየሱስን ማወቅ ነው እነዚህን እሱ የሰራቸው ማወቅ እንጂ ራስን ማወቅ አይደለም አንዳንድ ሰው ሰይጣን ቢስራ ሲሰጠው አይታል ቀድም ያልኳቸው ሰው ምንድነው በሚለው ላይ 3 አመት ይከራከራሉ እግዚአብሔር ከሰጠህ እድሜ ላይ 3 አመት ትበላል ጳውሎስ እንዲያለ ጧት አስተምራለሁ ስለ ኢየሱስ የምንናገረው ብዙ ነገር ነበረን ነገር ግን ጆሮቻችሁ ስለደነዘዙ በቃል ለመናገር ጭንቅ ነው አለ ደግሞ እግዚአብሔር እድሜ ሰጠን ቆበ ነገራችን ላይ ኢየሱስ 3 አመት አስተምራቸው ሲጨርስ ኤግዛም አስቀምጦ 12 ነዋሪያት የጠየቃቸው ጥያቄ ምንም የለው ሰው ምንድነው እቺን ጻፉ ብሎ ነው ሄደው ለምን ሰው ምንድነው የሚለውን ስታውቅ ብትል ሰው ብታሳምንበትም አንተም አትድንም ሰውየውም አይድን ሰይጣን ግን እድሜን ይበላል ሰው ምንድነው ሰው ፌስቡክ ታይምን ሁሉ ይበላል ምን ሁሉን ይበላል እዚህ ላይ ተጨቃጨቅ ፊሎሶፈር ተሆናለ መጃሽ
መጽሐፍ ሚለው ኢየሱስን በማመንና እርሱንም በማወቅ ወደሚሆን ሙሉ ሰውነት አገኛችሁን? እኔ መስላል እነሆ አምላክዮ ፈቃድን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም ፊተኛውን ይሽረዋል። በዚህም ፈቃድ ሚለው የማን ፈቃድ? የእግዚአብሔር ፈቃድ፣ ያ ፈቃድ። በዚህም ፈቃድ ወይም በእግዚአብሔር አብ ፈቃድ፣ የሰው ፍላጎት ነው ያ አብ ፍላጎት? እስቲ እግዚአብሔር ወይ በለስት እንዴ እግዚአብሔርን አድንቁት እንጂ ይህን ሁሉ የሚጨነቀው እግዚአብሔር ለማን ነው? ለራሱ ነው? ለአንተ እኮ ነው። እሱ ምን እሱ ምሉ በኩል ላይ ነው። ምን ጎደለው? ምን ጎንሎት? ከአንተ ምን ሊጨምር? ይህን ሁሉ የሚያደርገው ከራሱ ልጁን የሚልከው ልጁን ዋጋ የሚያስከፍለው ለማን ነው? ለእኔ እኮ ነው። አድንቁት። በዚህም ፈቃድ ወይም በአብ ፍላጎት መሰረት የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? ተቀድሰናል። እንቀደሳለን። ይቀድሰናል። አራይልም ምን ብለናል? መድሃን ያለ ወስማ። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ሆነናል? አንድ ጊዜ ለመቼ? አንድ ጊዜ አቶንመንት ማለት ነው። አትዋንመንት የኢየሱስን ስጋ በማቅረብ ምን ሆነናል? ተቀድሰናል። የእግዚአብሔር ሆነናል። ለእግዚአብሔር ተለይተናል። ቅዱሳን በምን በማቅረብ? አቤት። ስለዚህ ወገኖቼ በየጊዜው ለኃጢአታችን ስርየት ማልቀስ አለብን። አሜን። ኧረ ወጋው ይሄን ትምህርት። አሜን። ተቀድሰናል። የማን ፈቃድ ነች እቺ? ያን ፈቃድ። አንተማ አሁን እያስተማርኩም ይከረክራል። አብ ግን የፈለገው ይሄንን በቃ። ሊቀ ካህናት ሁሉ የድሮ ማለት ነው የአሮንና ዝርያዎቹ እለት እለት ያገለግለ። እሺ በእኔ ጉዳይ በሉ እለት እለት የለም በሉ። አንዴ ለመጨረሻ ነው እዛስ ጋር እለት እለት ያገለግለ። ለምንድን እለት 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 የሚያገለግለው? ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ምን ብሏል? ቆሟል። ወገቡ እስኪንቃቃ። ምን ቅድም ያቀረብከው በግ ኃጢአትን አያስተሰርይም? ትንሽ በሩ ጋር እንደደረስክ እኔ ግን አሁንም ፈራለሁ ብለህ ትመጣለህ። እሺ ሌላ በግ አምጣ ይልሃል። ኑሮ ሲወደድብ በዛው ትቆያለህ። ታው ጊዜ ቀን ከሌት እግዚአብሔር ፈለጠኝ ቆረጠኝ ያልክ ተጠብቃል። አንድ ጠቦት እስክታገኝ እንዳገኘ በረተ መጣል። ይሁንና ለኃጢአቴ ሲሬት ረደው ደሙን ቀርታ አቀብለኝ ይረጭልሃል። ምን ይሰማሃል? እኔ ያው ነኝ። ይርሌላ አምጣ። ኃጢአትም አይወገድም። ሰውየውም እንደቆመ ነው። ፕሬዝ ጋድ ጂሰስ። እስቲ ቀጥልልኝ በእናት እርሱ ግን ገልብጦታ። ቀላል እኮ ነው። እለት እለት ስለ ኃጢአትህ እለት እለት ስለ ኃጢአትህ። እዛ ጋር ግን ስለ ኃጢአትህ ኢየሱስ ከዚህ በኋላ የሚያቀርበው ምንም ነገር የለም። መቼ? አንዴ ለመጭ። በየቀኑ ባለቀስ ቁጥር የኔ ደካማ ደካም የኔ ኃጢአተኝ ምን ላርግልህ? በቃ ይቅር ብያል። እሺ አሁንም ትመጣለህ። ምንድን ነው አሁን ደግሞ ምላሴ ሳተ። አይ ኢየሱስ የሚያገለግለ እንደዚህ ነው አይደለም። በየቀኑ ስርየት እየሰጠ ነው። አማኝ በሆንክበት ቅጽበት የባለፈው ኃጢአት፣ የዛሬው ኃጢአት፣ የነገው ኃጢአት ስንቴ? አንድ ጊዜ ለዘላለም ስርየትን አግኝቷል። መስዋዕቱ አስወጋጅ ነው እንጂ አስቀማጭ አይደለም። ግንሳ ደከምክ። አዎ ምን ይሰጣል? ይቅርታ። አረ እግዚአብሔር ይቅር ይባላችሁ አይልም። እግዚአብሔር በክርስቶስ ይቅር ስላላችሁ ሌሎችን ደግሞ ይቅርታ አርጉላችሁ። ምንድም ይሰጠን? ያው እንደርሳለን እና ያለን ምህረትና ጸጋ ብቻ ነው የሚሰጠን። እርሱ ግን ኢየሱስ እንወድሃለን። ስለ ኃጢአት አንድን መስዋዕት ማለት ስጋውን፣ ቅድም ስጋን አዘጋጀልኝ። አንድን መስዋዕት ለመቼ አቅርቦ? ለሁድ ለሁድ አቅርቦ
ለኮንፈረንስ አራይልም ለመቼ ለዘላለ ታዩኛላችሁ። እሺ አጠገብ ዳዊት ኢየሱስን ካወኩበት ቀን ጀምሮ በእግዚአብሔር አፊት ለዘላለ ስሬቴን ተቀብያለሁ። አሁን አለቀስኩሳኩ እሱ ስሜቴ ነው። መስዋዕቱ ለኔ ያመጣው አንድ ጥቅም ምንድነው? የባለፈው ኃጢያቴን የዛሬው መተላለፌን የነገው በደሌን ሁሉ አቶንመንት በአንድ ጊዜ አስወገደ። ይህ የኔ ፍላጎት ሳይሆን የማን ፈቃድ ነው? የአባቴ ፈቃድ። እስቲ በህይወታችሁ ምትደክሙ በየቀኑ አለቃቅሱና ምን እንደሚመጣላችሁ እናያለን። እያለቀሳችሁ እኔ ግን ምንም መስዋዕቱ እንትን ቢሆን እኔ ግን አረባም። ኦኬ እስቲ ስትረቡ አያለሁ። እስቲ ከተለወጣችሁ አያለሁ። ማስመሰል ይቻላል፣ ጭምብል ማድረግ ይቻላል፣ ፈሪሳዊ መሆን ይቻላል። እግዚአብሔር ያንተን እንባና የአፍንጫን ቆሻሻ ካየ በኋላ ኦ አሁን ይቀርብያለሁ እንዴ? የድሮ ሊቀ ካህን ኃጢአትን ሊያስወግዱ ስለማይችሉ እለት እለት አሁንም ስቶ ይመጣል። አሁንም እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ቆመ። የቅድሙስ ሊያስወግድ ስለማይችል ቆሟል። ይሄኛውስ ተቀመጠ። ምንድነው? ኃጢአትን የሚያስወግድ መስዋዕት አቅርቦ ተቀመጠ። ለኃጢአት ስርየት ከዚህ በኋላ የሚሰራው ምንም ነገር ስራውን ከስርየት አንጻር የአማኙን ኃጢአት ከማስተስረይ አንጻር ኢየሱስ ከዛሬ 2000 ዓመት ጀምሮ ምንም ስራ የለው፣ ጨርሷል። መስቀል ላይ ዘጋው፣ ጨረሰ። ኃጢአትን አንተ በተዝረከረክና በደከምክ ቁጥር ሲያስተሰርይል ሚውል ከመሰለ የፍየል ደም አይደለም፣ የበግ ደም አይደለም። ከዛ ሊቀ ካህናት ካቀረበው የአውሬ ደም ጋር አታገናኘው። አንድን መስዋዕት ለእግዚአብሔር ለኃጢአት ስርየት አቅርቦ በእግዚአብሔር ቀኝ ምን ሆነ? ተቀመጠ። ተቀመጠ ማለት የኃጢአት ኬዝ ምን ሆኗል? አልቋል፣ ጨርሻለሁ፣ አልቋል። ጌታ ሆይ በሕይወቴ ግን እየደከምኩ ነው። አዎ ስርየት ስጠኝ። ስርየት ሰጠሁ እኮ የቁጭ ብዬ አታየኝም? ጨረስኩ፣ መስቀል ላይ ዘጋሁት። እና ምንድን ነው የሚሻለኝ? ከዚህ የምትወጣበትን አቅም ሰጠሃል፣ ምትበረታበትና ከእንደገና ምትቆምበትን ጸጋ ሰጣለሁ። ቁጭ የምሰጥህ ስርየት አይደለም፣ መስቀል ላይ አልቋል። ቁጭ የምሰጥህ በየቀኑ ስትዝረከረክ ያንተን ኃጢአት ማስወገድ አይደለም። እሱን አንዴ አስወግጄ ጨርሻለሁ። ግን የአባቴ ልጅ ነህ፣ ታላቅ ወንድምህ ነኝ። ስለዚህ እንዲህ የኔ ወንድም ሆነ የእግዚአብሔር ልጅ ሆነ እንደ ተራ ሰው እንዳትኖር አደርግሃለሁ። አሁን የሚያስፈልግህ ከዚህ ከወረድክበት ነገር የሚያወጣ ምሕረትና ጸጋ ብቻ ነው የምሰጥህ። ስርየትህ አልቋል። እንደሚፈርድብህ አድርጋ አታለቃቀስ። የአባቴ ቁጣ አንተ ላይ እንደ ጨረስክ፣ እሱን ጨረስኩ። አንድ ጊዜ በማቅረብ የሚቀደሱትን ምን አረጋቸው? የዘላለም ምኖች ፍጹማን አረጋቸው። አቤት ያረጋቸዋል። የዘላለም ምን ፍጹማን አድርጓቸዋል። ለምንድን አድርጓቸዋል የሚለው? እኛ ተደራጊ ነን፣ አድራጊ አይደለንም። ሰው ለምን ገርግን ሁሉ ጊዜ ማንችለው ነገር ሲሆን አድርጎ አይለንም፣ ያደርገናል፣ ያደርገናል። ለምሳሌ ታርደሃልና በደምህ ካህናት አደረካቸው ለምን አለ እንጂ አዘዝካቸውና ካህናት ሁኑ ባካችሁ ስትል ካህናት ሆኑልህ አይልም። ታርደ ካህናት አደረካቸው ካለ ምንድን ነው? ሰዎቹ አድራጊ ናቸው ተደራጊ? ማድረግ ማትችለውን ነገር እሱ ያደርግሃል። አንተ በቃ ተደራጊ ነህ። ልክ እዚሁም ጋር የምታየው ነገር አንድ ጊዜ ማቅረብ ቀደሳቸውን ማለት ነው። የዘላለም ምን ፍጹማን አድርጓቸዋል። በዛ ልክ መኖር ሌላ ጉዳይ ነው። በዚህ ደም በእግዚአብሔር ፊት የዘላለም ምኖች ነን፣ ፍጹማን ነን። ፍጹም ሆኛለሁ ብዬ ደስ ብሎኝ ዘምራለሁ፣ ፍጹም ሆኖ ደግሞ ያለቅሳል። እኔ በእግዚአብሔር ቀኝ በእርሱ ተሰውሬያለሁ፣ በእግዚአብሔር ፊት አም ፐርፌክት አም ሆሊ
እግዚአብሔር ለዘላለም ተቀበለኝ ደሞ ሰይጣን ጅን ይያልኩን ተሲ ያ ወንድሜ ዘሰም ወንድሜ ዘሰም ነገር የተረገልት ወንድሜ ለያንዳንዷ ነገር አጋንንት ጠላት ወጊያ ሰይጣን ይያለ ይኖራል ሁልጊዜ ማለት ስሪታችን አንድ ነው አጠቃቀማችን ግን ይለያያል በቃ ያ ማለት ነው እናመሰግናለን።